Audio preview. እባካችሁ እጃችሁን ዘርጉ። ሁሉም ሰው ጮህ፣ ልጅ ታየለችም። አረ በኢየሱስ ስም ነፍሷን ጠራው። በኢየሱስ ስም፣ በኢየሱስ ስም ጠራውት። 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 ነፍሷ ትመለስ። ነፍሷ ይመለስ። ነፍሷ ይመለስ። ነፍሷ ይመለስ። እግዚአብሔር ሆይ ነፍሷ ይመለስ። ነፍሷ ይመለስ። ነፍሷ ይመለስ። ነፍሷ ይመለስ። ነፍሷ ይመለስ። ጌታ ክብር አምጡለት ክብር አምጡለት አባት ማሳፕራያ አሶ አሶ እልልታ ጭብጨባ ለኢየሱስ ጩኸት አለው ለኢየሱስ አምላካችን ተመልከቱ፣ የለችም ነው ሞታለች። ኢየሱስ አስነሳ አያች። እናት ስምሽ ማን ነው? እናት ኢየሱስ ወይስ ኢየሱስ? አሜን። ኢየሱስ ወይስ ኢየሱስ? አባ በኢየሱስ ስም አሁን በደንብ ተናገር። አሜን። ፎሳ ይጽናናት። አሜን። ፎሳ ይጽናናት። ፎሳ ይጽናላት። አሜን። ማን ነው ያመጣት? ምን ነች? ሀ ሲስተር ነው። በጌታ በኢየሱስ ነጻ ነች። አሜን። ሲስተር
ኢየሱስ ወይ ኢየሱስ እስቲ ኢየሱስ ወይ ኢየሱስ ድገምና ኢየሱስ ወይ ኢየሱስ ፎሲ ያለፈ ነው ባንቺ ላይ አሜን ፎሲ ያለፈ ነው አሜን ፎሲ ያለፈ ነው አሜን የእግዚአብሔር ፎሲ ያለፈ ነው አሜን የእግዚአብሔር ፎሲ ያለፈ ነው ኢየሱስ አመሰግናለሁ ስለፈወስከኝ ነጻ ስለወጣህኝ አመሰግናለሁ አመሰግናለሁ ፈውሴ ስለጸናብኝ በኢየሱስ ስም ምንም አይነት በሽታ ስለሌለብኝ አመሰግናለሁ ከባቱ ነካኝ እስቲ ኢየሱስ ያገዘሰ አክሰኛ ትሰኝ